የቤታ ስም የተባረከ ይሁን። አሜን። ጌታ ዛሬ ደግሞ ይህን ቀንና ጊዜ አሳይቶናል። የእሱን ምሕረት ብዛትና ጥበቃውን እንድንናገር የእሱን ችሎታ የእሱን ብቃት በንግግር በምስክር የእሱ የምሕረቱ ብዛትና የጥበቃውን ብዛት ለትውልድ እንድንናገር ተጠርተናል። የጌታ ስም የተባረከ ይሁን። አሜን። ስለዚህ በዚህ ሰዓት ውስጥ ማለት ነው በእርግጥ እየትውልድ ግን ውስጥ ያለ የትውልድ ለትውልድ የሚሆን መሄድ ካለ እግዚአብሔር ደግሞ ይህንን በውስጥ ሲያስቀምጠው አንተን መንገድ አድርጎ እግዚአብሔር አንተን ሰበብ አድርጎ የራሱን ፈቃድና የራሱን ሀሳብ ለማስተላለፍ የእሱ ብቃትና የእሱ ችሎታ ከአንተ ጋር ነው እና ዛሬ የእግዚአብሔርን ቃል ሼር እንድታደርግ ሲወጣ ማለት ነው የእግዚአብሔር ፈቃድ ነው። የጌታ ስም የተባረከ ይሁን። ምንጊዜም የእግዚአብሔር ሀሳብና የእግዚአብሔርን ፈቃድ ማድረግ ቀንና ሌሊት የእግዚአብሔር ፈቃድ ነው። ስለዚህ ይህን ጊዜ ማሳት ማሳለፍ እንሰጣለን ለመንፈስ ቅዱስ ለአንቴ ሰዓት በልግት የሚሰሩ ታካፍላለ ማለት ነው። ጌታ ይባርክ። እግዚአብሔር ስም ብሩክ ይሁን። አሜን። ይህን ቃል የሚናገረው ከዮሐንስ ወንጌል 14 ከቁጥር 1 እስከ 7 ነው። ይህንን የምናገረው ከዋሽንግተን ዲሲ ዩናይትድ ስቴትስ ነው። ለዓለም ሁሉ ለሚሰሙት ሁሉ ጸጋን እንድሰጥ ለሚሰሙት ሁሉ የሚያስተምረው ከምማረው እኩል ይከፋፈላል ተብሎ እንደተጻፈ ለሰሚውም ለተናጋሪውም የእግዚአብሔር ጸጋ እንዲሆን በመመኘት የዚህ መልእክት ዋና ዓላማ ሁሉንም የፍጥረት ናፍቆት የእግዚአብሔርን ልጆች ስለሆነ የምናፍቁት የምናፍቀው የእግዚአብሔር ልጅ ውጤት ነው። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ዛሬ እግዚአብሔር በልቤ ያስቀመጠው ቃል የሚገኘው በዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ 7 ቃሉም እንዲህ ሲነበብ እንሰማለን። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁን አባቴን ደግሞ ባወቃችሁ ነበር፣ ከአሁን ጀምራችሁ ታውቁታላችሁ፣ አይታችሁትም አለው። እንደገና ደግማለሁ ቁጥር አንድ የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በእግዚአብሔር የተወደዳችሁ በጌታ ወንድሞቼና እህቶቼ ይህንን ቃል በዚህ ስፍራ ላይ የተናገረው የናዝረቱ ኢየሱስ ነበር። ይህ የናዝረቱ ኢየሱስ ክርስቶስ ይህንን ቃል የተናገረው አልፎ ልሰጥ ባለው ጥቂት ጊዜያት ሲቀሩ ነው። ምን አላቸው? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አላቸው። ጌታ ኢየሱስ ክርስቶስ ይህንን ቃል ስናገር ዝም ብሎ አልተናገረም። ሐዋርያትም ጌታ ኢየሱስ ክርስቶስ በመሄዱና ለአይዛብ አልፎ እንደምሰጥና በስቃይ አልፎ እንደሚሄድ በጣም ሲጨነቁና ግራ ሲጋቡ ነው
የእነሱን ግራ መጋባት እነሱ በሱ መሄድ ጥያቄ ሲሆንባቸው ይሄ ጥያቄ ሲሆንባቸው ይሄ ጥያቄ በእነሱ ውስጥ ስለተፈጠረ ትልቅ ጥያቄ ትልቅ ሽብር በህይወታቸው ላይ ስለመጣ ትልቅ ኃይለኛ ጥያቄ አስደንጋጭ ነገር በህይወታቸው ላይ ሊመጣ ስላለው ይህንን ቃል ተናገረ። ምን አላቸው? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አላቸው። በእርግጥ የሰማችሁት ነገር ልትሰሙት ያለ ወይም ደግሞ ሊደርስባችሁ ያለው ነገር ልብን የሚያውክ ነገር ነው አላቸው። ልብን የሚያውክ ነው አለ። ነገር ግን ሁልጊዜ አምላካችን በምናየው ነገር ላይ ተቃራኒ ነገር መናገር ልማዱ ነው። ምን አለ? ልባችሁ አይታወክ አለ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። ክብር ለእግዚአብሔር ይሁን። ምንድነው? እግዚአብሔር ጌታ ኢየሱስ ክርስቶስ የምድራዊን አገልግሎት ጨርሶ ወደ ሰማይ ሊሄድ ሲል ምን ሊሄድ ነው? ስፍራ ሊያዘጋጅልን ነው። አሜን። ጌታ ኢየሱስ ክርስቶስ ከእነሱ የተለየው ስፍራ ሊያዘጋጅላቸው ነበር። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ እኛ በክርስትና ሕይወት ውስጥ ስንጓዝ ብዙ ነገር ያጋጥመናል። ነገር ግን የሐዋርያት ነገር የሐዋርያት ደረጃ አሁን ልጨምር ነው፣ መንፈሳዊ እድገት ደረጃቸው ልጨምር ነው። ለዚህ ቃል ምን አላቸው? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። ዛሬም ወገኖች ልባችሁ በተለያዩ መንገድ የታወካችሁ የክርስትና መንገድን ተጉዛችሁ መቼም ቢሆን የክርስትና መንገድን በህይወት ዘመናችን እንጓዛለን። የክርስትና መንገድን የጨረሰ ማንም የለም ከአንዱ ከእግዚአብሔር ልጅ ከናዝረቱ ኢየሱስ ከሙታን በኩር የሆነው የናዝረቱ ኢየሱስ በስተቀር ክርስትናን የጨረሰ ማንም የለም። ሩጫውን የጨረሰ ማንም የለም። ስለዚህ እግዚአብሔር እንዳንሸበር እንዳንታወክ ከደነገጥነው ነገር እግዚአብሔር ሊያድነን ምን ብሎ ተናገረ? ልባችሁ አይታወክ። ምን አድርጎ አለ? በእግዚአብሔር እመኑ አለ። ክብር ለእግዚአብሔር ይሁን። አሁን የሚያስፈልገው እምነት ነው። ክብር ለእግዚአብሔር። እምነት እምነት። ጌታ ኢየሱስ ክርስቶስ ራሱ ስለ እምነት ሲናገር ምን ብሎ ተናገረ? ሐዋርያት እንደዚህ ብሎ ሌላ ስፍራ ላይ እንደዚህ ብሎ ጌታ ኢየሱስ ክርስቶስን ለመኑት፣ ጌታ ሆይ እምነትን ጨምርልን አሉት። እምነት እንዳላቸው ብዙ አንድ ሰው እኮ የሆነ ነገር ጨምርልን የምለው እምነት የሆነ ነገር ስኖረው ነው። ነገር ግን ጌታ ኢየሱስ ክርስቶስ ውስጣቸውን አይቶ ማንነታቸውን አይቶ ምን በውስጣቸው እንዳለ አይቶ ምን ብሎ ተናገራቸው? የሰናፍጫን ቅንጣት እምነት በልባችሁ ቢኖር ኖሮ አለ ይህንን ሾላ ተነቅለ በባህር ውስጥ ተተከል ብትሉት ይሆናል፣ የምሰራችሁ ነገር የለም አለ። እነሱ እንደዚህ ብሎ ይጠይቁት እንጂ ውስጣቸው ግን ምንም እምነት እንደሌለ ጌታ ኢየሱስ ክርስቶስ ተረድቶ ነበር፣ በመንፈስ ተረድቶ ነበር። ያውቃል፣ በእያንዳንዱ ልብ ውስጥ ያለውን እግዚአብሔር ያውቃል፣ ጌታ ኢየሱስ ክርስቶስ ያውቃል። ስለዚህ አለ ትንሽ ነገር ብኖራችሁ እንኳ አለ መጨመር ብቻ ሳይሆን አለ የሚጨምር ብቻ ትንሽ ቅንጣት እምነት የሰናፍጭ ማለት የሰናፍጫን ቅንጣት ማለት ትንሽ ጥቂት ነገር ለመግለጽ ሲባል ይሄን ነገር ነው የምጠቀመው። ትንሽ ነገር ትንሽ እምነት በውስጣችሁ ብኖር አለ ትልቅ ነገርን ያደርገናል። ዛሬ ወገኖች እኛ ስለ ብዙ መጨመር ነው የምንናገረው። ትንሽ እምነት በውስጣችን ብኖር ዓለምን ራሱ ይለውጣል፣ የእኛን ሁኔታ ራሱ ይለውጣል። ስለዚህ በእግዚአብሔር እንታመን፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። ክብር ለእግዚአብሔር ይሁን። ዛሬ የሚያስፈልገን ምንድን ነው? በሚያጋጥመን ነገር ሳይሆን በእግዚአብሔር መታመን አለብን። አሜን። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። እምነት ነው የሚያስፈልገን። በማንኛውም ሁኔታ ውስጥ ስንሆን ምን ያስፈልገናል? በእግዚአብሔር መታመን። ዳዊት ሲናገር በሰው ከመታመን ይልቅ በእግዚአብሔር መታመን ይበልጣል ይላል። ኤርሚያስም ስተነብይ እንደዚህ አለ፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው አለ።
ድርቅ በመጣ ጊዜ አይሰጋም፣ መጥፎ ነገር በመጣ ጊዜ አይሰጋም ይላል። በወንዝ ዳር በወንዝ ፈሳሾች ዳር እንደተተከለ ዛፍ ነው ይላል። ሁልጊዜ አይደርቅም፣ ሁልጊዜ ይለመልማል። ክብር ለእግዚአብሔር ነው። ሁልጊዜ በእግዚአብሔር ላይ የምታመኑ ሰዎች ምን ያደርጋሉ? ይለመልማሉ፣ አይጠወልጉም። አሜን። ለካ ሰው የሚለመልመው በእግዚአብሔር ላይ ስታመን ብቻ ነው። በአንጻሩ ደግሞ ምን ብሎ ተናገረ? በሰው የምታመን ስጋ ለባሽንም ክንዱ የሚያደርግ ሰው እርጉም ነው አለ። እርጉም ነው አለ። ይህ ሰው አለ መልካም ነገር በመጣ ጊዜ አለ እንዳው እንደሚያመልጥ ነው ተናገረ። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር እንታመን። መቼ? ሁልጊዜ፣ ዘወትር። ነፍሴ ከዛሬ ጀምሮ እስከ ለዘላለም ነፍሳችን በእግዚአብሔር ይታመን። አሜን። የዳዊት ልብ በእግዚአብሔር እንደታመነ እኛም በእግዚአብሔር መታመን አለብን። የኢየሱስ ክርስቶስ ሐዋርያት ምን አላቸው? በእኔ እመኑ አለ። ክብር ለእግዚአብሔር ይሁን። እምነታችሁን በእኔ ላይ ጣሉ አለ። መደናበር አለባችሁ ማለት፣ መደንገጥ አለባችሁ ማለት። በእርግጥ የሚያስደነግጥ ነገር አለ አለ፣ የሚያስደነግጥ የሚያሸብር ነገር አለ አለ። ነገር ግን መፍትሄ ምን አለ? መፍትሄው ምንድን ነው አለ? በእኔ ማመን ነው አለ። ዛሬም ወገኖቼ የኛ መፍትሄ ያለው በማመን ውስጥ ነው። የኛ መፍትሄ በእምነታችን ውስጥ ነው። ኢየሱስ ክርስቶስ እያንዳንዱን ሰው ሲፈውስ፣ በአዲስ ኪዳን ውስጥ ሰውን ሲፈውስ፣ ሰዎችን እንደ እምነታቸው ይፈውስ ነበር። እንደ እምነታቸው መጠን ክብሩን ይገልጽ ነበር። ክብር ለእግዚአብሔር ይሁን። ከአስራ ሁለት ዓመት ጀምሮ ደም ስፈሳት የነበረች ሴት ባለ ብዙ መድኃኒት ጋር ሄደች፣ ከሰረች። እንዳውም እሷ ብዙ ቦታ ከሄደች በኋላ ባሰባት ይላል ቃሉ። እንደምናገር የእግዚአብሔር ቃል እንደሚገልጸው ምን ብሎ ይናገራል? ባሰባት ይላል። አንድ ቀን ግን ከዕለታት አንድ ቀን ግን ስለ ጌታ ኢየሱስ ክርስቶስ ታምራት፣ ድንቅና ታምራትን ሰምታ በልቧ የልብሱን ጫፍ እንኳ ብነካ እፈወሳለሁ ብላ በሙሉ ልቧ ወደ ጌታ ኢየሱስ ክርስቶስ መጣች። ጌታ ኢየሱስ ክርስቶስን የሚከተሉ ብዙ ሰዎች ነበሩ። እሷ ግን ለሰዎች መካከል ቀስ ብላ ከማንም ሰው ጋር አልተማከረችም። ከልቧ ጋርና ከእግዚአብሔር ጋር ተማከረች። ከዛ የልብሱን ጫፍ ነካች። የልብሱን ጫፍ በነካች ጊዜ ምን ይላል? የእግዚአብሔር ቃል እንደምናገረው ምን ሆነ ይላል? የደሟ ምንጭ ደረቀ ይላል። ከስቃዋም ተፈወሰች ይላል። ክብር ለእግዚአብሔር ይሁን። ሰው በእምነት ከእግዚአብሔር ጋር ሲገናኝ፣ ሰው በእምነት የእምነት እርምጃን ሲወስድ ምን ይሆናል? ምን ያ ነገር ያበቃለታል። እስከዛ ድረስ ያስጨነቀን ዘመናትና ዓመታትን የፈጀ አልለወጥ ያለ ነገራችን ያን ጊዜ ይለወጣል። አሜን። መቼ ነው? ከአስራ ሁለት ዓመት ጀምራ ደም ስፈሳት የነበረች ሴት የልብሱን ጫፍ እነካለሁ ብላ እንደነቃች እኛም በእምነት እርምጃ እንደዚህ ብናደርግ እግዚአብሔር ይህንን ታሪክ ይህንን ድንቅና ታምራት በሕይወታችን ምን ያደርጋል? ይደግማል። ታምረኛው ኢየሱስ ይደግማል። ሃሌሉያ። ዛሬም እግዚአብሔር የታምራት አምላክ ነው። ቃሉን በሚናገር የእስራኤል አምላክ የታምራት አምላክ ነው ይላል። የእግዚአብሔር አምላክ የታምራት አምላክ ነው። ክብር ለእግዚአብሔር ነው። በታምር መንገዶች ከፈለግ ምንም ነገር አይደለም። እምነት ያስፈልጋል። እምነት የልብ መዘጋጀት ከሰው ነው ይላል፣ የምላስ መስ ግን ከእግዚአብሔር ዘንድ ነው ይላል። እኛ በእምነት እንዘጋጅ፣ እኛ በእምነት እንስራ። እነዚህ የምታዩ ነገሮች የመጡት ከማይታዩ ነገሮች ናቸው። ስለዚህ በእምነት እንራመድ እንጂ እግዚአብሔር አያሳፍረንም። በእምነት እንነሳ እንጂ መጨረሻችን እግዚአብሔር አያሳምርልናል። በእምነት እንጓዝ። መንገዳችን በእምነት ይሁን፣ ንግግራችን በእምነት ይሁን፣ አገልግሎታችን በእምነት ይሁን፣ ስራችን በእምነት ይሁን። ፍጻሜው ያማረ ይሆናል። ፍጻሜው ደስ የሚል ይሆናል። ፍጻሜው ደስ ይላል። ክብር ለእግዚአብሔር ይሁን። በእምነት የተጀመረ በእግዚአብሔር ስንታመን ነገሮቻችን ይለመልማል። በብሉይ ኪዳን እንደተናገረ ዳዊት ራሱ ስናገር እንደዚህ ብሎ ተናገረ፣ በእግዚአብሔር የታመኑ እንደማይታወቅ ለዘላለም እንደምኖር እንደ ጽዮን ተራራ ናቸው ይላል። እንደማይታወቅ ለዘላለም እንደምኖር እንደ ጽዮን ተራራ ናቸው ይላል።
ዳዊት በዘመኑ ሁሉ የጽዮን ተራራዎችን አየ። ስለዚህ ምን አለ? በእግዚአብሔር የታመኑ አለ። በምንም ነገር አለ በእግዚአብሔር የታመኑ ይላል፣ ለዘላለም አይታወኩም አለ። ክብር ለእግዚአብሔር ይሁን። ለዘላለም እንዳንታወቅ ከፈለግ የእምነት እርምጃን መጓዝ ያስፈልጋል። አንድ ጊዜ ጌታ ኢየሱስ ክርስቶስ በባህር ላይ ሲራመድ ነበር። ከሐዋርያቱ ከአስራ ሁለቱ ሐዋርያት አንዱ የሆነው ጴጥሮስ ምን ብሎ ተናገረ? እኔም በኋላዬ እንድሄድ እዘዘኝ አለው። ጌታ ኢየሱስ ክርስቶስም ና ብሎ አዘዘው። በዛን ጊዜ የእምነትን እርምጃ ወሰደ። ከትንሽ ጊዜ በኋላ ከውሃው ማይበልና ግራና ቀኙን አይቶም የውሃው ማይበል ስለፈራ ምን መሆን ጀመረ? መስጠም ጀመረ። ጌታ ኢየሱስ ክርስቶስ እንደዚህ ብሎ ተናገረ፣ ወዮልን ስል ጌታ ኢየሱስ ክርስቶስ ከተብ ያዘው፣ አንተ እምነት የጎደለ ያለ አንተ ስለምን ፈራ አለ። ስለምን ፈራ አለ። ስለምን ፈራ አለ። በቃ በእምነት ከተጓዝን ወገኖች፣ በአየር ላይ እንደምንሄድ በምድር ላይ እንደምንሄድ ያህል ነው። መፍራት የለብንም። ሁኔታዎችን ማየት የለብንም። ወደዚህ ማስተዋል እግዚአብሔር የሚሰጠን ሁል ጊዜ መለመን ያስፈልጋል። እምነት ራሱ እምነት ከመንፈሳዊ ፍሬዎች ውስጥ አንዱ ነው። ጸገ አዎ እግዚአብሔር ሁል ጊዜ እምነት እንዲሰጠን መጸለይ ያስፈልጋል። እምነት እምነት ራሱ የክርስትና ውጤት ነው። ክብር ለእግዚአብሔር ይሁን። አብርሃም ራሱ እግዚአብሔር ምን ብሎ ተናገረ? አብርሃም በእግዚአብሔር አመነ ይላል። ማን? የእምነት ሰው፣ የእምነት የአይዛብ አባት የሆነው የእምነታችን አባት የሆነው አብርሃም ምን አደረገ? በእግዚአብሔር አመነ። በእግዚአብሔር ስላመነ ምን ሆነ? በእግዚአብሔር ስላመነ ያ ነገር ጽድቅ ሆኖ ተቆጠረለት። አብርሃምም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ላል። ለካ እምነት እኛ ዛሬ አይደለም፣ እምነት በአብርሃም ዘመን ነው የተጀመረ። ዛሬም በእምነት እንጓዝ፣ የእምነት ሰዎች እንሆን፣ የእምነት እርምጃን እንጓዝ። ህዝበ እስራኤል የኤርትራ ባህር ከፊት ለፊታቸው ስደቀን የፈርዖን ሰረገለኞች ሶስተኞች ሲከተሏቸው እግዚአብሔር እንደተናገራቸው የግብፅን ምድር የኤርትራን ባህር የተሻገሩት በእምነት ነው። እነዚህ የዳኑ ሰው በእምነት ተሻገሩ። ዛሬም አልከፈል ያለውን በእምነት እንሻገራለን። ክብር ለእግዚአብሔር ይሁን። በእምነት እንሻገራለን። በእምነት ኢያሪኮ ሰባት ቀን ዞሩ። በሰባተኛው ቀን ሰባት ጊዜ ዞሩ። እንደዛ ሲዞሩ በእምነት ኢያሪኮ ወደቀ። ዛሬም በጌታ በኢየሱስ ስም ያስጨነቀን ወደ ተስፋይቱ ምድር እንዳንገባ ያደረገን ኢያሪኮ በጌታ በኢየሱስ ስም ይፍረስ። ከፊት ለፊታችን የቆመ ኢያሪኮ በጌታ በኢየሱስ ስም ይፍረስ። እግዚአብሔር ዛሬም ኢያሪኮን ያፈርሳል። ኢያሪኮን የሚያፈርሰው ግን እምነታችን ነው። በእግዚአብሔር ያገኘነው እምነታችን ነው። በእግዚአብሔር ያገኘነው መታመናችን ነው። ኢያሪኮ ሊቋቋመን አይችልም። የእምነት ሰዎች ከሆን ኢያሪኮ አይቋቋመንም። ክብር ለእግዚአብሔር ይሁን። ኢያሪኮ እንዳይቋቋም ከፈለግ ምን ማድረግ ያስፈልጋል? የእምነት ሰዎች እንሆን። የእምነት አርበኞች። አዎ የእምነት አርበኞች አንድ ዘመን ሆኑ፣ በእሳት ውስጥ ተጣሉ። እነ ሚሳኤል፣ አዛርያ፣ አናንያ እነዚህ ሶስት የእግዚአብሔር ሰዎች በከሌዳውያን ዘመን በባቢሎን ዘመን ባቢሎን ምድርቱን በገዛበት ጊዜ እነዚህ ሰዎች አንተ ላቆምከው ለወርቅ ምስል አንሰግድም ብሎ ለንጉሱ ማለት ነው፣ እኛ የምንሰግደው ለእግዚአብሔር ነው አለው። ይሄ ለጣዖት አንሰግድም፣ ለባዕድ አምላክ አንሰግድም፣ ክብሩን ለማንም አንሰጥም፣ ክብር ግን የምንሰጠው ለእግዚአብሔር ብቻ ነው ብለው እግዚአብሔር እዚህ ሰውዬ ጋር ተወራረዱ። ሰባት እጥፍ ነደድ። እንዳውም እቶን እሳት ነበር። እንዳውም በዛን ጊዜ እነዚህ ወገኖች እነዚህ ብላቴኖች ለእሳት አል ተላልፎ ተሰጡ። ምን አሉ? የምናመልከው አምላክ አሉ ከምነደው ከእቶኑ እሳት ሊያድነን ይችላል አሉ። ባያድነንም አንተ ሰይጣን ተስፋ ቁረጥ አለው። አንተ ሰው፣ አንተ ንጉስ ተስፋ ቁረጥ አሉት። ምን ተስፋ ቁረጥ አሉ? አንሰግድም አለው። እምነት ማለት እስከዛ ድረስ ማለት ነው። በዛን ጊዜ እነዚህ ብላቴኖችን የወረወሩ ሰዎች ምን ሆኑ? የእሳት ወላፈን ራሱ ገደላቸው። ወደ እሳት እኮ አልገቡ። ወደ እሳት ሊገቡ ስል
የእሳቱ ወላፈን ራሱ ገደላቸው። ይህ ማለት እሳቱ በጣም አስፈሪ እንደሆነ ያሳያል። እነዛ ብላቴኖችን የሰደዱ ሰዎች እሳቱ ኃይለኛ መሆኑን ነው የሚያሳየው። ነገር ግን በእሳት ውስጥ ገቡ። በእሳት ውስጥ ሲወረወሩ ሰባት እጥፍ በነደደው እሳት ውስጥ ሲገቡ እግዚአብሔር ግን ታደጋቸው። እግዚአብሔር ግን ከነሱ ጋር ነበር። ዛሬም ከቆራጦች ጋር የእምነት ሰዎች ቆራጦች ናቸው። እንደዚህ ከቆረጡ ሰዎች ጋር እግዚአብሔር ዛሬም ይሆናል። ከቆረን እግዚአብሔር ከኛ ጋር ሆኖ ታምራቱን ይሰራል። ከዛ በኋላ ናቡከደነጾር ሶስት ሰዎችን ጥለናል ነበር እንደ አራተኛው ልጅ አለ፣ አራተኛው ደግሞ የአማልክት ልጅ ይመስላል፣ እነዚህ ሰዎች ግን አልጠነኩም ብሎ በጣም በመገረም እያያቸው ነበር። ከዛ በኋላ ምንም አልጠነኩም፣ በእሳት አልተቃጠሉም። አዎ እንደው ምንድን ነው ሰዎች ምንድን ነው የሚያሳዩት? እነዚህ አመድ ይሆናሉ ብሎ ነው። አመድ ይሆናሉ እነዚህ ደግሞ ምን ከማን በልጦ ነው ደግሞ እንደዚህ ያለው? አመድ ይሆናሉ ብሎ ስጠበቁ አመድ ያሉ ነው። እግዚአብሔር ግን አላሳፈረም። ትፎዞ ባይኖር እነዛ ሶስት ወገኖች ማንም አጋዥ የላቸውም፣ የሚያድናቸው የለም። እግዚአብሔር ግን ብቻውን አዳኝ ነው። ብቻ እግዚአብሔር ከኛ ጋር ይሁን። እግዚአብሔር ከኛ ጋር ከሆነ እግዚአብሔር ብቻውን አዳኝ ነው። ከገባንበት ወጥመድ ውስጥ የሚያወጣን ከእግዚአብሔር አብሮነት ነው። በእምነት የእግዚአብሔር አብሮነት ከኛ ጋር አለ። ቆርጠን በእምነት ከተጓዝ እግዚአብሔር ይቀድመናል። ክብር ለእግዚአብሔር ይሁን። እግዚአብሔር የሚቀድም አምላክ ነው። በህይወታችን ሁሉ እግዚአብሔር ይቀድማል። ክብር ለእግዚአብሔር ይሁን። ሁኔታዎችን ማየት የለብንም። የፈጠረን እግዚአብሔር የሚያኖረን እግዚአብሔር ነው። ለዚህ ዛሬም እግዚአብሔር ይሰራል። ክብር ለእግዚአብሔር ይሁን። አዎ ክብር ለእግዚአብሔር ይሁን። እግዚአብሔር በማንኛውም ሁኔታ ውስጥ ብንሆን በሱ ካመን እግዚአብሔር ያድነናል። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ብትወድስ ልጄን ብትወድስ ብቻልስ ልጄን ፈውስልኝ ስሉ ለሚያምን ሁሉ ይቻላል አለ ጌታ ኢየሱስ ክርስቶስ። ምን ብለው ተናግሯል? ለሚያምን ሁሉ ይቻላል። ዛሬም በጥቂቱም በብዙም ማዳን እግዚአብሔር አይሳነውም። ካመን እግዚአብሔር ድንቅና ታምራትን መስራት ይችላል። ዛሬም እግዚአብሔር በእምነታችን ትልቅ ነገር ይሰራል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእግዚአብሔር እንታመን፣ በእምነት እንጓዝ፣ በእምነት እንራመድ፣ በእምነት እንዝራ። ክብር ለእግዚአብሔር ይሁን። በእምነት ስንዘራ ተአምራትን እናጭዳለን። ክብር ለእግዚአብሔር ይሁን። በእምነት ስንጓዝ ኃይለኞች እንሆናለን። በህይወታችን ዘመን ሁሉ ማንም አይቋቋመንም። ኢያሪኮ ይወድቃል በእምነት፣ ዮርዳኖስ ይከፈላል በእምነት። የትኛው አይነት የጠላት ነገስታት ሊቋቋሙን አይችሉም። የእምነት ሰውን ሰይጣን ይፈራዋል። ክብር ለእግዚአብሔር ይሁን። የአምላካችን እግዚአብሔር ስም ብሩክ ይሁን። እግዚአብሔር ስለተናገረን የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተመሰገነ ይሁን። አሜን። ጌታ ብስቶ ባርክ። አሜን። ስላ አሜን። ኃይለኛ ቃል ነው። አሜን። ልብን የሚመልስ ማስተዋልን፣ ሰውን ወደ እምነት፣ የሰውን አይምሮ ወደ እምነት የሚመልስ ቃል ነው። አሜን። ጌታ ኢየሱስ በጣም ከባድ ጊዜ ነበር እውነትም። ጌታ ኢየሱስ ከዚህ ምድር ሲሄድ ለማን ነው የሚሰማ? ኃይለኛ ለሐዋርያት ነው የሚሰማ። ምክንያቱም ከሱ ጋር ይዋሉ ነበረ፣ ማደሪያቸው መዋላቸው ከሱ ጋር ነበረ። ይሄ የሚያክለው አምላክ ተስፋ የሚያደርጉ አምላክ እሄዳለሁ ስላቸው በጣም ልባቸው ወደቀ እና እንዲህ አይነት ቃል ለምንድን ነው የሚመጣ? ልቡ ለወደቀ ነው መልዕክት የሚሆነው ማለት ነው። የጌታ ስም ይባረክ። ስለዚህ ምን አለ? ልባቸው አይታወቃለ። አሜን። በእግዚአብሔር ይመኑ በእኔም ይመኑ አለ። አሜን። ምክንያቱም ከባድ ነገር ነው ከፊታቸው ያለ። ምክንያቱም ክርስቶስ ይሄዳል ማለት ተመልሶ ወደ እነሱ አይመጣም። እነሱ ነው እንጂ እንግዲህ ቀድሞ የሄዱ ማለት ነው። ጌታ ኢየሱስ በእርግጥ ወደዚህ ምድር ይመለሳል እና ሐዋርያት በነበሩበት ጊዜ አልተመለሰም። ገና ነው ጌታ ኢየሱስ የሚመለሰው ማለት ነው። ስለዚህ ጨርሶ ከነሱ ማለት ነው መሄድ ነው በቃ። ጌታ ኢየሱስ ቢሆንም
ልባቸው ይታወቅ። ደግሞም የደዋለ ዋናው እኔ በጣም የገረመኝ ማ ነው በዚህ ቃል ውስጥ ስፍራ ሊያዘጋጅላቸው ነው የሚሄደው አለ። የጌታ ስም ይባረክ። ጌታ ኢየሱስ በሱ የሚያምን ሁሉ ቦታ አዘጋጅተዋል ማለት ነው አለ። አሜን አሜን የጌታ ስም ይባረክ። አሜን አዎ ዛሬ በጌታ በኢየሱስ እያመኑ ሁሉ ቦታ አላቸው፣ ስፍራ አሜን አላቸው አሜን በዚህ ምድር ላይ ማለት ነው። በጌታ በኢየሱስ ክርስቶስ የሚያምኑ ጌታ አሜን ኢየሱስን የሚከተሉ አሜን በፍጹም ዓለም እንኳ ስፍራ ባትሰጥ ክብር እንኳን ባትሰጥ ማለት ነው ጌታ ኢየሱስ ክርስቶስን ያመኑ ክብርና ስፍራ አላቸው። የት? በሰማይ። የጌታ ስም ይባረክ። ምድር ተጠቅልላ ትጠፋለች አንድ ጊዜ ማለት ነው። በቃ ጌታ ኢየሱስ ምን አለ? ሰማይና ምድር ያልፋሉ አለ አንድ ጊዜ፣ ቃሌ ግን አያልፍም አለ። ስለዚህ የእግዚአብሔር ቃል አያልፍም። የእግዚአብሔር ቃል ለሰው ልጅ ሁሉ መድኃኒት ነው። ይህን የሚያክለውን ቃል እግዚአብሔር ልኮልናል። ደስ ይላል። ጌታ ብስተው ጋር አሜን። ስለዚህ ወገኖቼ ይህንን ቃል በእርግጥ እግዚአብሔር እንደተናገረ በእምነት ተቀበሉ። በእግዚአብሔር ይመኑ፣ ደግሞ በክርስቶስም ይመኑ። ልባችሁ እንዲታወክ፣ እንድትደነግጡ፣ እንድትፈሩ የሚያደርግ ነገር ካለ በእግዚአብሔር በማመን ይሄ ሁሉ ተጠቅልሎ ይጠፋል ማለት ነው። የጌታ ስም ይባረክ። ስለዚህ እግዚአብሔር ቃሉን ይባርክልን፣ ክብሩን ግን ጠቅልሎ ራሱ ይውሰድ። አሜን። የጌታ ስም ይባረክ። አሜን።